በሌላ ተጨማሪ የሀገር ውስጥ ዝርዝር ዘገባችን ደግሞ በአዲስ አበባ ከተማ የሚገኙ ሙስሊም ተማሪዎች ከትምህርት ቤት ቅጥር ግቢ ውጪ የዙሁር ሶላት እንዲሰግዱ መፈቀዱን እንመለከታለን። ሰሞኑን በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች ውስጥ ሙስሊም ተማሪዎች ከዙሁር ሶላት ስግደት ጋር በተያያዘ በተማሪዎችና አስተማሪዎች መካከል አለመግባባት ተፈጥሮ እንደነበርና በአንዳንድ አካባቢዎችም አለመረጋጋቱ አይሎ እንደነበር ተጠቁሟል። በአሁኑ ወቅት ግን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ትምህርት ቢሮና ከከተማዋ ሰላምና ጸጥታ አስተዳደር ቢሮ ጋር በመነጋገር ሙስሊም ተማሪዎች በረፍት ሰዓት ከትምህርት ቤት ቅጥር ግቢ ውጪ የዙሁር ሶላት እንዲያደርጉ መፈቀዱን የምክር ቤቱ ምክትል ፕሬዝዳንት ሼክ አሊ መሐመድ ሺፋ ለዝግጅት ክፍላችን ነግረውናል። ችግሩን ለመፍታት ሲባል ያው ከአዲስ አበባ ትምህርት ቢሮ ኃላፊ ጋር ከአዲስ አበባ ሰላምና ጸጥታ አስተዳደር ጋር እንደውም ደግሞ ከአዲስ አበባ ሃይማኖት ተቋማት ጋር አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ውይይት አድርገን የችግሩ መንስኤ ላይ ተወያይተናል። ረፍት ሲወጡ ሶላታቸውን በጀማ እንዲሰግዱ ስምምነት ላይ ደርሰናል። ስለዚህ ተማሪዎቻችንም እሱን አስመልክቶ ይወጡ እየሰገዱ በትምህርት ገበታቸው ላይ ይገኛሉ ማለት እንችላለን። የጾም ሰዓት ስለሆነ ያው ምግብም ስለማይመገቡ ወጥቶ ሶላታቸውን ሰግደው ይመለሳሉ። ባዘቡትም ቀን እንደዛው ተመሳሳይ ነው የሚሆነው ማለት ነው። ምክትል ፕሬዝዳንቱ ጨምረው እንደነገሩን ተማሪዎች ከትምህርት ሰዓት ውጪ ሃይማኖታዊ ግዴታቸውን መወጣት እንደሚችሉና ነገር ግን ትምህርታቸውን በአግባቡ መከታተልና ለሀገር የሚጠቅም ዜጋ መሆን እንደሚጠበቅባቸው ማሳስበዋል። እኛ ለተማሪዎቻችን የምንመክረው እንደ ሃይማኖት ተቋም ወይም ደግሞ እንደ መጅሊሱ ትምህርታቸውን በአግባቡ መከታተል አለባቸው። አገራችን የተማረ ሰው ትፈልጋለች። ስለዚህ ተማሪዎቻችን ለስግደቱ 5 ደቂቃ ይፈጅም 6 ደቂቃ ይፈጅም ሰግደው ሶላታቸውን ሰግደው ለትምህርት ገበታቸው ላይ ገብተው ትምህርታቸውን መከታተል አለባቸው። አስተማሪዎቻቸውን ማክበር አለባቸው። በዚህ ጉዳይ ዙሪያ ከሰሞኑ በማህበራዊ ትስስር ገጹ መግለጫ አውጥቶ የነበረው የትምህርት ሚኒስቴር ከአዲስ አበባ ትምህርት ቢሮ አቅም በላይ ካልሆነ ጣልቃ የሚገባበት አሰራር እንደሌለ አሳውቆ ነበር። ከሃይማኖታዊ ጉዳይ ጋር በተያያዘ በአዲስ አበባ ትምህርት ቤቶች ውስጥ የተነሱ ቅሬታዎች በህገ መንግስቱ መሰረት የሚስተናገዱ ቢሆንም ጉዳዩ በቀጥታ የሚመለከተው የአዲስ አበባ ትምህርት ቢሮን መሆኑንም ሚኒስቴሩ ከትላንት በስቲያ ባወጣው መግለጫ ማስተዋወቁ የሚታወስ ነው። እኛም ጉዳዩ በቀጥታ ይመለከተዋል የተባለውን የአዲስ አበባ ትምህርት ቢሮን ተደርሷል ስለተባለው ስምምነትና ስለ ትምህርት አካሄዱ ለመጠየቅ ያደረግነው ተደጋጋሚ የስልክ ጥሪ ለጊዜው ባይሳካም ምላሽ ማግኘት እንደቻልን ግን ወደ እናንተ የምናደርስ ይሆናል።